ሰላም ተማሪዎች እንዴት ናችሁ? ቸርነት ነኝ። ዛሬ ደግሞ ማቴማቲክስ ግሬድ 12 ኢንትራንስ ኤግዛም ሶልቭድ ፕሮብሌም ፍሮም ቻፕተር 3 ወይም ደግሞ ዩኒት 3 ነው የምናየው። እንግዲህ ቤተሰቦች በቻፕተር 3 በፓርት 1 2 3 አድርገን መርጥ አድርገን አቅርበንላችኋል። ያልገባችሁን ነገር እንድትጠይቁን እንዲሁም ደግሞ የቴሌግራም ቻናላችንን ጆይን እንድታደርጉ ያልገባችሁን ነገርም በዛ መጠየቅ ኢሜይላችንን እዛ ላይ እናስቀምጥላችኋለን። እንግዲህ ቤተሰብ ያልሆናችሁ ደግሞ ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ እንሁን። ዛሬ እንግዲህ ምንድነው ቻፕተር 3 አይተናል ባለፈው እና ከቻፕተር 3 ውስጥ የመጡ የኢንትራንስ ጥያቄዎች እንዲሁም ደግሞ ሊመጡ ይችላሉ ልናውቀው የሚገባ ሐሳብ ምንድነው የሚለውን ነገር ነው የምናየው ማለት ነው። ቀጥታ ወደ ጥያቄ ልግባ። እንግዲህ እዚህ ጋር ጥያቄው ምንድነው? እንደዚህ አይነት ጥያቄ ብዙ ጊዜ ኢንትራንስ ላይ ይመጣል። እናንተም እንድትሞክሩት ጠይቃችኋለሁ ወይም አሁን አቁማችሁ እንድትሞክሩት ከዛን እኔ ከምሰራው ጋር ደግሞ መመሳሰሉን እናስተያየለን ማለት ነው። find the equation of tangent line to the graph ለዚህኛው ኢኩዌሽን ለየትኛው ኢኩዌሽን f of x equals 3x over x minus 1 at 2f of 2 ላይ ያለውን ነው ፈልጉ የተባልኩት። ለዚህኛው ኢኩዌሽን ታንጀንት ላይ ነው። ፖይንቴ x ኖት ምንላት እቺኛው ተሰጣኛለች። እቺኛው ማለት ደግሞ f of x ኖት ነች። አሁን ከዚህ ታዲያ ምንድነው ኢኩዌሽን ኦፍ ታንጀንት ላይ እንዴት ነው የምጽፈው? y minus f of x ኖት equals f prime of x ኖት እቺ ማለት ከስሎፕ ጋር ዘሴም ነች ብለናል። እቺ ማለት ከስሎፕ ጋር ዘሴም ነች into x minus x ኖት ይሆንልኛል ማለት ነው። አሁን እንግዲህ እዚህ ጋር ምንድነው መፈለግ ያለብኝ? x ኖት ተሰጥቶኛል፣ f of 2 አልተሰጠኝም። ያ ማለት f of x ኖት ማለት ነች። እሷን ልፈልግ። f of x ኖት equals f of 2 equals 3 times 2 እዚህ ላይ ነው ማስገባው ማለት ነው over 2 minus 1 ስንት ይሆንልኛል ማለት ነው? 6 አገኘሁኝ ማለት ነው ይሄኛው። ከዚህ በመቀጠል ደግሞ ማንን ነው መፈለግ ያለብኝ? f ዴሪቬቲቭ ነችኛው ስሎፓን ማለት ነው። ስሎፓን ካገኘው በቀላሉ መስራት ስለምችል ማለት ነው። ስሎፕ እንግዲህ f ዴሪቬቲቭ አሁን ይሄኛው ኮሸንት ሩል ነው። ኮሸንት ሩል ማለት እንዲህ ነው f of x over g of x ሆኖ ይሄኛው ዴሪቬት አድርጉ ከተባላችሁ ምንድነው የምታደርጉት? መጀመሪያ የላይኛውን f ዴሪቬቲቭ of x ካረኩኝ በኋላ ከዛስ ምንድነው የማደርገው? ታይምስ g of x ከዛ ማይነስ እልና በተራው ደግሞ g prime of x f of x over g of x ስኩዌር ይሆናል ማለት ነው። እንደዚህ አድርጌ ኮሸንት ሩልን መስራት እችላለሁኝ ማለት ነው። አሁን እንግዲህ ይሄኛውን ዴሪቬት እናድርገው። f prime of x እሺ ምንድነው መጀመሪያ 3x ዴሪቬት አደርጋታለሁ። ዴሪቬት አደረኩኝ ከዛ በx - 1 አባዛለሁኝ። ከዛስ ማይነስ እልና x - 1 ዴሪቬት አደርግና እንደገና በ3x አባዛለሁኝ ማለት ነው። ኦቨር የስረኛው ስኩዌር ይሆናል x - 1 the whole square። ከዛን f prime of x ኖት f prime x ነው እየፈለኩ ያለው ገና x ኖትን አልተካሁኝም። ከዛቺ ምንድነው ዴሪቬት ሲደረግ ምንድነው የምትሆነው? 3 into x - 1 ማይነስ እቺኛው 1 ዴሪቬት ሲደረግ ኮንስታንት ነምበር ዴሪቬት ሲደረግ 0 ነው። x ዴሪቬት ሲደረግ ደግሞ 1 ነው። ስለዚህ ምን ይሆናል ማለት ነው? 1 times -1 -1 minus times 3x ደግሞ -3x ይሆንልኛል ማለት ነው over x - 1 the whole square። ከዛ ምንድነው የሚሆነው? ይሄኛውን እናባዛው 3x minus 3 times -1 -3 ይሆናል -3x over x - 1 the whole square ይሆንልኛል ማለት ነው። እዚህ ጋር እንግዲህ f prime of x equals 3x በ3x ይጣፋል። ምክንያቱም ይሄኛው ፖዚቲቭ ነው ይሄኛው ኔጌቲቭ ይጣፋል። -3 over x - 1 the whole square ቀረ። ከዛ ምንድነው አሁን የምፈልገው ማለት ነው? f prime of x ኖት ወይም f prime of ስንት ነው ማለት ነው የተሰጠኝ? 2 x ኖት 2 ነው የተሰጠኝ። ስለዚህ 2 አስገባለሁ ማለት ነው በዚህ ጋር -3 over 2 minus 1 the whole square ምን ይሆንልኛል? በቀላሉ ይሄ -3 ብቻ ይሆንልኛል ማለት ነው። ምክንያቱም 2 minus 1 1 ነው። 1 ስኩዌር ደግሞ ሲሆን
1 ስለሚሆን ማለት ነው። ከዛ ቀጥታ ኢኩዌሽን ውስጥ መክተት ነው። የትኛው ነው ኢኩዌሽን? ይሄኛው እዚህ ጋር ያለው ኢኩዌሽን ኦፍ ታንጀንት ላይን ማለት ይሄኛው ነው። እዛ ውስጥ እንክተተው። y minus f of x ኖት ማለት ምን ማለት ነው? እቹትና እዚህ ጋር f of x ኖት ማለት እቺኛቷ ማለት ነች። እቺኛቷ 6 ማለት ነች። y minus 6 equals f derivative ስንት ነው? -3 እቺ f derivative ማለት እቺኛቷ ስሎፓ ማለት ነች። -3 into x minus x ኖት ስንት ነው የተሰጠኝ? 2 ከዛ ምንድነው የማደርገው ማለት ነው? y minus 6 equals -3x plus 6 ይሆንልኛል። እቺ ወደዛች -6 ወደዛ ስታርፍ ፕላስ ትሆንልኛለች። ስለዚህ y equals -3x plus 12 አሁን ይሄኛው ምርጫ ውስጥ እናያለን። የለም አቀማመጡ ተቀያይሯል። ስለዚህ አቀማመጡ ከተቀያየረ ምንድነው የማደርገው? ወደሱ ለማመሳሰል ሄዳለሁ ማለት ነው። ይሄኛው y እቺ -3 ወደዚህ ሳመጣት ፕላስ 3x ትሆንልኛለች ኢኳልስ 12 ይሆንልኛል ማለት ነው። ይሄኛው እንደዚህ ይሆንልኛል። ስለዚህ አንሰሩ ይሄ ነው ማለት ነው። ይሄኛው ደግሞ ምርጫ ውስጥ እናያለን ማለት ነው። እዚህ ጋር ዲ ላይ ያለልኝ እንደዚህ አድርጌ መስራት እችላለሁ ማለት ነው በቀላሉ። ወደሚቀጥለው ጥያቄ እንለፍ። የሚቀጥለው ጥያቄ ደግሞ ምንድነው የሚለኝ? የተሰጠኝ g of x ነው። g of x ማለት ደግሞ f of 3x square plus 1 over x minus 1 ነው። እንግዲህ እቺን ዴሪቬቲቭ አደረግ ምንድነው እዚህ ጋር የምጠቀመው እንደነ ኢነር ዴሪቬቲቭ የሚባለውን እጠቀማለሁ። ለምሳሌ እንዲህ ቢሆን ለምሳሌ ባለፈው ያየነው sin x raised to n ዴሪቬቲቭ ብናደርግ መጀመሪያ የትኛው ነው ዴሪቬቲቭ እናደርገው? እቺኛይቷን ሳይንን ዴሪቬቲቭ አደርጋለሁ። እሷ ማለት ነች ኮስ ትሆንልኛለች። ራሱ ነው እንትሩን አስቀምጣለሁ። የውስጥ ያለውን አልቀየርም። ታይምስ ኢነር ዴሪቬቲቭ ደግሞ የውስጠኛው እቺኛይቷ ማለት ነች። እሷ ደግሞ x raised to n ዴሪቬቲቭ አደርጋለሁ። ልክ እንደዚህ ነው የምሰራው ማለት ነው። ይሄም አሁን ደሴም ነው። ለምሳሌ sin x ዴሪቬቲቭ ስናደርግ እንዴት ነው ያደረግነው? ይሄኛው ዴሪቬቲቭ ነው። ይሄኛውም ዴሪቬቲቭ ስናደርግ መጀመሪያ የትኛው ነው እቺ ነው ዴሪቬቲቭ ሳይን የምትለው ነው ዴሪቬቲቭ ማድረግ ያለብኝ። ምን ይሆናል? ኮስ ከዛ ሲውስጠኛውን አስቀምጣለሁ። ታይምስ ኢነር ዴሪቬቲቭ x ዴሪቬቲቭ ማለት 1 ነው። ስለዚህ ኮስ x ራሱ ይሆንልኛል። ልክ እንደዛ ማለት ነው። ይሄንንም እንደዛ አድርጌ ነው የምሰራው። ከዛ ምንድነው የሚሆንልኝ? g prime of x equals f prime እቺኛውን ዴሪቬቲቭ አደርጋታለሁ መጀመሪያ 3x square plus 1 over x minus 1 ይሆንልኛል። ታይምስ የውስጠኛው ዴሪቬቲቭ ይሄኛው ማለት ነው 3x square plus 1 over x minus 1 ዴሪቬቲቭ አደርጋታለሁ። ይሄ ማለት ልክ እንደዚህ እንደማለት ነው። g of x equals f of h of x እንደማለት ነው። ይሄን ዴሪቬቲቭ ሳደርግ ምንድነው g prime of x ዴሪቬቲቭ ሳደርግ ምንድነው f prime of h of x እቺኛታን ዴሪቬቲቭ አድርጋ ከዛስ h prime of x እንደዚህ አድርገን ስላየን ልክ እንደዛ አድርጋችሁ መስራት ትችላላችሁ። ኢነር ዴሪቬቲቭ የሚለው ሐሳብንም ይዛችሁ መስራት ትችላላችሁ ማለት ነው። ከዛን g prime of x equals ምንድነው የሚሆነው ማለት ነው? ይሄኛው f መጀመሪያ እንጨርሰው f prime of 3x square plus 1 over x minus 1 ኮሸንት ሩል ይሄኛው ደግሞ ኮሸንት ሩል ይሆንልኛል ማለት ነው። እንደገና እሱ ማለት ደግሞ ማለት ነው መጀመሪያ እቺኛቷን ዴሪቬቲቭ አደርጋታለሁ ፕላስ 1 እቺን ዴሪቬቲቭ አደርግና በx minus 1 አባዛለሁኝ። ከዛስ ማይነስ x minus 1 ዴሪቬቲቭ አደርግና በምን አባዛለሁኝ ማለት ነው? በ3x square plus 1 አባዛለሁኝ። ከዛስ ኦቨር ስኩዌር ትሆናለች እቺኛቷ ማለት ነው። ኦቨር x minus 1 the whole square ትሆናለች። ከዛን g prime of x ማለት f prime of 3x square plus 1 over x minus 1 times እቺ ዴሪቬቲቭ ስትደረግ እንደው 6x ትሆንልኛለች። 6x into x minus 1 እሺ ማይነስ እቺኛቷ 1 ዴሪቬቲቭ ስትደረግ 0 ነች። እቺኛቷ ደግሞ ዴሪቬቲቭ ስትደረግ 1 ነች። ስለዚህ -1 ትሆናለች። -1 times 3x square plus 1 over x minus 1 the whole square። አሁን ይሄንን ሲምፕሊፋይ ያደረኩ መሄድ ይችላል። ቀጥታ ደግሞ የተጠየቁት g prime of 0 ስለሆነ g prime of 0 ማስገባት ይችላልኝ ማለት ነው። አሁን እዚህ ጋር
g prime of 0 ሳስገባ ምንድነው የሚሆንልኝ f prime of በዚህ ቦታ 0 ስታስገቡ ይሄኛው 0 ይሆናል 1/1 -1 ትቀረኛለች ማለት ነው f of -1 ትቀረኛለች እንዴት ነው እንደዚህ ሆኖ ይሄ 0 እዚህ ጋር ሳስገባ እዚህ ጋር 0 ይሆንልኛል 3 times 0 ስለሚሆን እቺም 0 ትሆንልኛለች 1 divided by -1 ሆንልኝ ማለት ነው times እዚህ ጋር 6x ቦታ 0 ይሄ በx ቦታ 0 ሳስገባ 0 times 6 0 0 times ይሄ 0 ሙሉ ይሆንልኛል ማለት ነው እዚህኛው ጋር ደግሞ 3x ስኩዌር በx ቦታ 0 ሳስገባ እቺኛው ፓርት 0 ትሆንልኛለች ከዛስ -1 ይቀረኛል ማለት ነው -1 ኦቨር እዚች ጋር በ1 ቦታ ላይ በx ቦታ ላይ 0 ሳስገባ 0 -1 ስኩዌር ሲሆን 1 ይሆናል ማለት ነው ከዛ ምን ሆነልኝ ማለት ነው f prime of -1 times -1 ሆነ ማለት ነው ከዛ ምንድነው ማድረገው g prime of 0 equals minus f prime of -1 ሆነ ማለት ነው ያ ማለት ደግሞ minus f of -1 ስንት ነች 2 ስለዚህ -2 ሆነልኝ ማለት ነው እንደዚህ አድርጌ ቀጥታ መስራት እችላለሁ በቀላሉ እንደዚህ ያረኩኝ መስራት እችላለሁ ፕራክቲስ ስታደርጉ በጣም እየቀለለ ነው የሚሄደው ስለዚህ ፕራክቲስ እንድታደርጉ እላችኋለሁ ማለት ነው ወደ ቀጣይ ጥያቄ እንለፍ እዚህ ጋር እንደዚህ አይነት ጥያቄ ብዙ ጥያቄ ይመጣል ተባብለናል በደንብ ቢያንስ አንድ ጥያቄ ሁለት ጥያቄ አይጠፋም ይሄ ደግሞ ቀላል ስለሆነ ማጣት የለባችሁም ማለት ነው find the equation of tangent line to the graph f of x graph ለዚህኛው tangent line የተጠየቁት f of x equals 2x minus sin 1 minus x ነው at 1 f of 1 ነው የተባልኩት እንግዲህ እቺኛው ማለት ቀደም እንደተነጋገር ነው እቺ ማለት x ኖት ነች እቺ ማለት f of x ኖት ነች ስለዚህ ምንድነው አሁን ኢኩዌሽን ኦፍ ታንጀንት ላይን ተሰራ ምንድነው የሚያስፈልገው መጀመሪያ ፎርሙላውን ጽፋለሁ y minus f of x ኖት equals f derivative of x ኖት ስሎፓ ማለት ነች times x minus x ኖት አሁን x ኖት given ነው f of x ኖትን እንፈልግ f of x ኖት ማለት ከf of ስንት ጋር እኩል ነው 1 ጋር እኩል ነው ያ ማለት በዚህ ቦታ 1 ማስገባት ማለት ነው ስንት ነው የሚሆነው 2 times 1 2 minus sin 1 minus 1 sin 0 2 መጣልኝ ማለት ነው ይሄኛው ከዛስ f derivative መፈለግ አለብኝ f prime of x equals ይሄ አሁን በሁለት ቦታ ነው እቺኛው አንዳንድ ወስዳለሁ ይሄኛው አንዳንድ ወስዳለሁኝ ማለት ነው ከዛቺ 2x derivative ትደረጋለች 2x derivative minus sin 1 minus x derivative ይደረጋል ማለት ነው ከዛ ምንድነው የሚሆንልኝ f prime of x equals እቺ derivative ትደረግ 2 ትሆናለች minus እቺኛው ነው መጀመሪያ ማድረግ ያለብኝ ብለናል sin derivative ሳረግ ምን እንደምትሆነው cos ከዛ እቺ እንዳለች አስቀምጥና ታይም ስላለው እቺኛው ኢነር ዴሪቬቲቭ ማለት 1 minus x ዴሪቬቲቭ ማለት ነው ከዛን f prime of x equals 2 minus cos 1 minus x times minus 1 ዴሪቬቲቭ ሲደረግ ኮንስታንት ነምበር ነው 0 minus x ዴሪቬቲቭ ሲደረግ minus 1 ስለሚሆንልኝ ማለት ነው ከዛ ምንድነው የሚሆነው ይሄኛው f prime of x equals 2 minus times minus plus ይሆናል plus cos 1 minus x ከዛም በኋላ f prime of ስንት ነው ማስገባ ማለት ነው f prime ስንት 1 ነው የተሰጠኝ 1 ሳስገባ ምን ይሆንልኛል 2 plus cos 1 minus 1 ይሄ ማለት ደግሞ ምንድነው ነው 2 plus cos 0 ይሄ ማለት ደግሞ 2 plus 1 equal ስንት ይመጣልኛል 3 ይመጣልኛል ማለት ነው ይሄንን እንደዚህ አድርጌ አስቀምጣለሁ ከዛም በኋላ ምንድነው መተካካት ነው ማለት ነው በፎርሙላ ላይ አሁን y minus f of x not equals f prime of f ነች f prime of x not into x minus x not ነው ከዛ y ማለት ምን ማለት ነው y እቺኛው የላይኔ y axis ላይ ያለችው ማለት ነች f of x not ማለት ስንት ነው የመጣልኝ f of x not 2 መጥቶልኛል 2 equals f prime of x not ስንት ነው 3 መጥቶልኛል እዚህ ጋር ደግሞ x minus 1 አለችኝ ማለት ነው x not 1 ስለሆነች ከዛ
y minus 2 equals 3x minus 3 ይሆንልኛል ማለት ነው። ከዛ ነው y equals 3x minus 3 plus 2 ይሄኛው minus 2 ወደዚህ ተሻገር plus 2 ሆናለች። ስለዚህ y equals 3x minus 1 ይሆንልኛል ማለት ነው። እንደዚህ አድርጌ ሰርቼ ቀጥታ መልሱን ማግኘት እችላለሁ። ይሄን ያክል ቀላል ነው ማለት ነው። ስለዚህ እዚህ ጋር ይሄኛውን እንዲ አከባለሁኝ። እንግዲህ እዚህ ጋር ደግሞ ምንድነው እናንተ እንድትሰሩት ነው x f of x አችን ምንድነው x ስኩዌር ነች እቺኛው 2x + 12 ነች then equation of the tangent line to the graph f of x at x equals 2 ነው እቺኛው ታማት x ኖታችሁ ነው እናንተ f of x ኖትን ትፈልጋላችሁ ማለት f of 2 ትፈልጋላችሁ ከዛ ስሎፑን ትፈልጋላችሁ ከፈለጋችሁ በኋላ ይሄኛው ኢኩዌሽን ውስጥ መክተት ነው y - f of x not equals f prime of x not into x minus x not እዚህ ውስጥ ከታችሁ አንሰሩን እዚህ ጋር ጻፈላችሁ ሞክሩት አንሰሩ ምንድነው የሚሆነው b ነው ሞክሩት እናንተ ሰሩት ካልገባችሁ ደግሞ አብረን እናያለን ማለት ነው ወደ ቀጣዩ ጥያቄ ሳልፍ ደግሞ ሌት g of x ተሰጥቶኛል እዚህ ጋር g of x የተሰጠኝ ምንድነው g of x equals x plus 3 raised to x ነው f of x ተሰጥቶኛል f of x equals fog x composite function እና ይሄኛው ማለት ምንድነው ብለናል f of g of x ማለት ነው ብለናል fog of ምትላኖች የምትተካውትና እዚህ ጋር እንደዚህ አድርጌ ያስቀመጥኩኝ such that የተሰጠኝ ምንድነው ሌላ f prime of 4 minus 1 ተሰጥቶኛል ምንድነው የተጠየቁት f prime of 1 ነው የተጠየቁት እንዴት አድርጌ ነው ይሄን የማገኘው የሚለን እንዴ አሁን እንግዲህ f ይሄኛው ነው f አችን ይሄኛው ከሆነ f prime of x ማለት ምን ማለት ነው የዚህኛው ማለት ነው f prime of g of x ካረኩኝ በኋላ ኢነር ዴሪቬቲቭ አለ የውስጠኛው ማለት ነው g prime of x ይሆንልኛል ማለት ነው ከዛ ነው f prime of x equals ምንድነው የሚሆንልኝ ማለት ነው f prime of g of x ማለት ነው x plus 3 raised to x ማለት ነው times g prime ሲሆንስ እቺኛቷ ዴሪቬቲቭ ስትደረግ ምንድነው የምትሆነው እቺኛቷ ዴሪቬቲቭ ስትደረግ ምንድነው የምትሆነው x plus 3 raised to x ዴሪቬቲቭ ሲደረግ ማለት ነው ከዛ f prime of x equals f prime of x plus 3 raised to x times እቺኛቷ ምንድነች ዴሪቬቲቭ ሲደረግ መጀመሪያ አዲሽን ስለሆነ መጀመሪያ ይሄን ማድረግ ይችላልሁኝ x ዴሪቬቲቭ ሲደረግ 1 ነው 1 ፕላስ እቺ ደግሞ ዴሪቬቲቭ ሲደረግ ራሷ ተቀመጥና ለን 3 ትሆንልኛለች ማለት ነው ይሄኛው በደንብ አይተናል ባለፈው a raised to x ዴሪቬቲቭ ሲደረግ ምንድነው የሚሆን ብለናል a raised to x ለን a እንደሆነች አይተናል ባለፈው ክላሳችን ላይ ማለት ነው ልክ እንደዚህ አድርጌ አስቀምጣለሁኝ ከዛስ ምንድነው የሚሆነው የተጠየቁት ምንድነው f prime of 1 የተጠየቁት 1 ላስገባሁን በእነዚህ ቦታ f prime of 1 plus 3 raised to 1 እሺ times 1 plus 3 raised to 1 ላን 3 ነው ከዛን f prime of 1 ምን ይሆንልኛል ማለት ነው f prime of 4 እሺ times ከዛ 1 plus 3 ላን 3 ይሆንልኛል ማለት ነው ከዛ ምንድነው የሚሆንልኝ f prime of 1 f prime of 4 ስንት ነው የተሰጠኝ -1 ተሰጥቶኛል -1 into 1 plus 3 ለን 3 ይሆናል ማለት ነው ከዛ ምንድነው የሚሆነው f prime of 1 ምን ይሆንልኛል በማይነስ አባዛ በማይነስ አባዛው -1 times 1 -1 -1 times 3 እንደም -3 ለን 3 ይሆንልኛል ማለት ነው እንደዚህ አድርጌ መልሱን በቀላል መንገድ ማስቀመጥ እችላለሁኝ ማለት ነው ስለዚህ ይሄ መልስ ደግሞ ያለው የት ጋር ነው ቢ ላይ ነው ማለት ነው እንደዚህ አድርጌ ቀለል አድርጌ መስራት እችላለሁኝ ማለት ነው ይሄንን በደንብ ልታዩት ይገባል ማለት ነው እሺ በዚህኛው ጊዜ ደግሞ ያው ብዙ ጥያቄ ከዚህ እንደዚህ አይነት ጥያቄ ኢንትራንስ ላይ ስለሚመጡ ነው እንደዚህ የምሰራላችሁ በደንብ ተከታተሉኝ እዚህ ጋር ምንድነው የሰጠኝ f of x ተሰጥቶኛል f of x ማለት g of square root of
4x plus 1 ነው እዛን g prime of 3 ስንት ነው 1/2 ተሰጥቶኛል f prime of 2 ነው የተጠየቁት እዚህ ጋር ግን መገንዘብ ያለብን ነገር ምንድነው f of x equals g of h of x እንደዚህ ፎርም ከተሰጠኝ የዚህኛውን f prime of x እንዴት አድርጌ ነው የምሰራ ማለት ነው መጀመሪያ g prime እና ከዛስ h of x ላለሁኝ ከዛስ ምንድነው የማደርገው ታይምስ h prime of x ላለሁኝ ማለት ነው ለምንድነው እንደዚህ የምለው ኢነር ዴሪቬቲቭ ሰራለች ልክ እንደዛ ነው ይሄኛው ነው የምሰራው ማለት ነው ይሄን የተጠየቁትኝ ይሄን ዴሪቬቲቭ ላድርገው አሁን f prime of x ማለት ምንድነው ይሆነኛል ማለት ነው g prime of እሺ square root of 4x plus 1 ነው የሚሆነው እንዲህ ከሆነልኝ እንግዲህ ታይምስ እና ኢነር ዴሪቬቲቭ አለኝ ማለት ነው የትኛውን 4x plus 1 ዴሪቬቲቭ ሳደርግ ባለፈው እንደዚህ ብለናል አሁንም ልብን ለሚገባ ሌላኛው ፓርት ምንድነው እቺኛው አንድ እንትነች አንዷ ደግሞ if square root of x ዴሪቬቲቭ ሲደረግ 1/2 root x እንደሚሆን አይተናል እንደገና ደግሞ square root of x raised to n ዴሪቬቲቭ ሲደረግ ምን እንደሚሆነው 1/2 root x raised to n times እቺ ኢነር ዴሪቬቲቭ ውስጠኛው እዚህ ጋር ኢነር ዴሪቬቲቭ ያላስፈልገበት x ዴሪቬቲቭ ሲደረግ ራሱ 1 ስለሆነ ነው እዚህ ጋር ግን x raised to n ደግሞ ዴሪቬቲቭ አለ ማለት ልክ እንደዚህ ነው የምሰራው ስለዚህ f prime of x ማለት ምን ይሆንልኛል g prime of square root of 4x plus 1 times እቺኛው ተደርቤ ሲደረግ ደግሞ እንደማታመጣው ማለት ነው 1/2 root 4x plus 1 ነው times እና ኢነር ዴሪቬቲቭ አለችኝ 4x plus 1 ዴሪቬቲቭ ስትደረግ ማለት ነው ከዛ ምንድነው የማደርገው f prime of x equals g prime of square root of 4x plus 1 times እቺኛቷ ምንድነው 1/2 root 4x plus 1 times እቺኛቷ ምንድነው 4x ዴሪቬቲቭ ስትደረግ 4 ነው ምክንያቱም x ፓወር 1 ስለሆነ ማለት ነው 1 ዴሪቬቲቭ ስትደረግ ደግሞ 0 ትሆናለች እንደዚህ መጣልኝ ከዛ ምንድነው ማረጋው f prime of x equals by 2 1 ነች by 2 2 ነች ስለዚህ g prime of square root of 4x plus 1 times እንትን ማለት ነው 2/the square root of 4x plus 1 ይሆንልኛል ማለት ነው ከዛን ቀጥታ ምንድነው እቺኛቷን ላምጣት እዚህ ጋር f prime of x ማለት g prime of እሺ square root of 4x plus 1 ነች እሺ ታይምስ ለና ምንድነው ማድረገው 2/the square root of 4x plus 1 ስለዚህ አሁን መተካት ነው የተጠየቁት f prime of 2 ነው f prime of 2 ማለት g prime of እሺ square root of 4 times 2 8 plus 1 9 ይሆንልኛል ይሄኛው times 2/the square root of 2 እዚህ ጋር ሳስገባ 2 times 4 8 plus 1 9 ይሆንልኛል ይሄው እንደዚህ ከዛን f prime of 2 ምን ሆነልኝ ማለት ነው ይሄ መውጣት ይችላል g prime of 3 ይሆንልኝ 9 ስኩዌር ሩት ሲወጣ 3 ስለሚሆን times 2/3 ሆነ ማለት ነው ይሄኛውም ለምን square root of 9 3 ነው ስለሚሰጠኝ ከዛን f prime of 2 equals g prime of 3 ደግሞ 1/2 ሰጥቶኛል ስለዚህ 1/2 times 2/3 ሲሆን ይሄኛው በዚህ ይጣፋልኛል ከዛ ምን ይቀረኛል ማለት ነው f prime of 2 ስንት ይቀረኛል 1/3 ይቀረኛል ማለት ነው ይሄን ብቻ አድርጌ መስራት እችላለሁ እንደዚህ አድርጌ ሰርቼ መልሱን አይና እዚህ ጋር ያለ እንዲህ አድርጌ መስራት እችላለሁ ማለት ነው ወደ ቀጣዩ እንለፍ እሺ በዚህኛው ጊዜ ደግሞ ምንድነው የማደርገው f of x equals e raised to 3x minus 1 ነች g of x ደግሞ ምንድነው የተሰጠኝ tan x ነው የተሰጠኝ እንግዲህ የተጠየቁት ደግሞ ይሄኛው ነው f of x equals x f of x plus f of g of x ነው የተጠየቁት እንግዲህ ይሄኛው f እና ይሄኛው f እኩል አይደለም እቺ ስሞሏ እስከዚህኛው ጋር ነው እኩል የምትሆነው ማለት ነው f prime of x እንፈልግ እንግዲህ እዚህ ጋር ምንድነው የማደርገው አሁን ይሄ ፕሮዳክት ሩል ነው ስለዚህ ፕሮዳክት ሩል ላይ በየተራ ማድረግ እንዳለብን አይተናል ስለዚህ x prime into f of x አደርግና ፕላስ ለና f prime of x
ታይምስ ኤክስ ላለሁኝ ማለት ነው ፕላስ እቺ ደግሞ ማለት ኤፍ ኦፍ ጂ ኦፍ ኤክስ ስለሆነ ይሄ ኮምፖዛይት ኢነር ዴሪቬቲቭ ስላለው መጀመሪያ ኤፍ ፕራይም ኦፍ ጂ ኦፍ ኤክስ ላለሁኝ ከዛ በመቀጠል ደግሞ ኢነር ዴሪቬቲቭ ጂ ኦፍ ፕራይም ኦፍ ኤክስ ላለሁኝ ማለት ነው ስለዚህ ምንድነው የሚሆነው ይሄኛው ኤፍ ፕራይም ኦፍ ኤክስ ኢኳልስ እቺ ኤክስ ዴሪቬቲቭ ሲደረግ አንድ ነች ስለዚህ ኤፍ ኦፍ ኤክስ ብቻዋን ትቀራለች እዚህ ጋር ፕላስ እቺኛቷ ኤክስ ኢንቱ ኤፍ ፕራይም ኦፍ ኤክስ አለኝ ፕላስ ኤፍ ፕራይም ኦፍ ጂ ኦፍ ኤክስ ታይምስ ጂ ፕራይም ኦፍ ኤክስ አለኝ ስለዚህ አሁን እዚህ ጋር ምንድነው መጀመሪያ ኤፍ ኦፍ ኤክስ እንዴት ነው ዴሪቬቲቭ የሚደረገው የሚለው መጀመሪያ ኤፍ እቺኛቷን ጨርሰናል አሁን እዚህ ጋር እናቆማትና እዚህ ጋር ይሄኛው ኤፍ ኦፍ ኤክስ ዴሪቬቲቭ እናድርገው ኤፍ ኦፍ ኤክስ ዴሪቬቲቭ ሲደረግ small f of x ነች እቺኛቷ f derivative of x equals መጀመሪያ ራሱን ወስዳለሁ ይሄኛውን እሺ a raised to 3x minus 1 ከዛስ እቺኛቷ ለን እቺ ኮንስታንት ነበርዋችሁ እቺኛቷን ለን ይላለኝ ከዛ ኢነር ዴሪቬቲቭ የውጭኛው ይሄኛው ፓወር ማለት ነው 3x minus 1 ዴሪቬት አደርጋለሁኝ ማለት ነው ከናንተ የሚጠበቀው ለምሳሌ a raised to x እንደ ዴሪቬቲቭ እንደረግ ማወቅ ብቻ ነው ይሄ ዴሪቬቲቭ ሲደረግ መጀመሪያ ራሱን ወስድና ከዛን ለን a ላለሁኝ አሁን ለምሳሌ a raised to x the power of n ቢሆን እናንተ የመጨናነቅ የለባችሁም a raised to x ን ካወቃችሁ ኢነር ዴሪቬቲቭ የሚባለው ኮንሰፕት ነው ሊገባችሁ የሚገባው አሁን እቺኛቷ እንዴት ዴሪቬቲቭ ተደረገው እዚህ ጋር እንደደረግነው መጀመሪያ ራሱን ይሄኛውን ጽፋለሁኝ ልክ እንደዛ እዚህ ጋር ጽፋለሁ ማለት ነው ይሄኛውን x raised to n x the power of a the power of x raised to n times len ያልኩኝ ምንም አልቀየርኩም እዚህ ጋር len a ይሆናል ከዛስ ኢነር ዴሪቬቲቭ አለኝ ኢነር ዴሪቬቲቭ ደግሞ x raised to n ዴሪቬት አደርጋለሁ ልክ እንደዚህ ነው የምሰራው ማለት ነው ከዛ ምን ይሆንልኛል ይሄኛው len e አንድ ነው እቺኛው ደግሞ 3x ዴሪቬት ሲደረግ 3 ነች -1 ዴሪቬት ሲደረግ 0 ነች ስለዚህ 3x times ይሄኛው ይሆንልኛል ማለት ነው 3x ዴሪቬት ሲደረግ ስንት ነች 3 ትሆናለች 3 times a raised to 3x minus 1 እንደዚህ ይመጣልኛል ማለት ነው ይሄኛው ሁለተኛ ደግሞ g prime of x ደግሞ ቀላል ነው ይሄኛው g prime of x ደግሞ ምንድነው tan x ዴሪቬት ሲደረግ ምንድነው sec square x ወይም ደግሞ 1 over cos square x አድርጌ ሴቭ ማድረግ ይችላል ዴሪቬት ማድረግ ይችላልሁኝ ማለት ነው አሁን ወደዚህኛው ወደ ዋናችን እንመለስ እዚህ ጋር ወደዚህኛው ስንመለስ ወደዚህኛው ማለት ነው f derivative of x ምን ሆነልኝ አሁን f derivative of x equals አሁን እዚች ጋር f of x ምንድነች ራሷን እቺኛቷን ጽፋለሁ ማለት ነው a raised to 3x minus 1 እሺ ከዛን ፕላስ x into f derivative of x ምንድን ይሆነልኝ እቺ እዚህ ጋር 3 times አለች እቺኛቷ 3 a raised to 3x minus 1 ይሆናል ማለት ነው ከዛስ ምንድነው የሚሆነልኝ ፕላስ አለኝ ፕላስ f ዴሪቬቲቭ ውስጥ ምንድነው g of x እንከታለሁ እዚህኛው ዴሪቬቲቭ ውስጥ በx ቦታ ላይ ይሄኛውን g of x እንከታለሁኝ ማለት ነው ማለት 3 a raised to 3 times ምን ይሆናል tan x ይሆናል በx ቦታ g of x ስለተካው ማለት ነው ይሄው እዚህ ጋር ከዛስ -1 አለችኝ ከዛስ ታይምስ g ዴሪቬቲቭ x ማለት ደግሞ ምንድነው sec square x ይሆናልኛል g ዴሪቬቲቭ ማለት እቺኛቷ ማለት ነች ወይቺ ነው ታንዷን እንጠቀማለሁኝ ማለት ነው ከዛስ ምንድነው የሚሆንልኝ f derivative of x equals a raised to 3x minus 1 plus 3 times x 3x ይሆናልኛል a raised to 3x minus 1 ከዛስ ምንድነው የሚሆንልኝ እዚህ ጋር plus 3 a raised to 3 tan x minus 1 times sec square x ማለት ነው አሁን f derivative of 0 ነው የተጠየቁት f derivative of 0 ማለት በx ቦታ 0 ማስገባት እኛው ጋር 0 ሳስገባ 3x 0 ይሆናልኛል -1 ብቻ ቀረኛል ስለዚህ a raised to -1 ይሄ ፓርት ደግሞ ሙሉ በሙሉ 0 ይሆናል ለምን በx ቦታ 0 ሳስገባ የትኛውም ቁጥር ከx ጋር የትኛውም ቁጥር ከ0 ጋር ሲባዛ ምንድነው የሚሆነው 0 ነው የሚሆነው xን 0 ስለምተካት ማለት ነው እዚህ ጋር እቺ ፓርት 0 ትሆነኛለች እዛችኛው ተቀረች ማለት ነው 3
a raised to 3 tan 0 minus 1 times sec square 0 አሁን እዚህ ጋር በደንብ ልናይ የምንገባው ምንድነው እነዚህኞችን ቫልዩ ነው ማየት ያለብን ማለት ነው። tan 0 ማለት sin 0 over cos 0 ነው። ያ ማለት ደግሞ sin 0 0 ነው cos 0 ደግሞ 1 ነው። ስለዚህ 0 ይሆንልኛል ማለት ነው ይሄኛው። sec ማለት ደግሞ sec square 0 ማለት ደግሞ 1 over cos square 0 ማለት ነው። ይሄም ደግሞ 1 over cos 0 ስንት ነው? አንድ ስኩዌር ሲሆን አንድ ነው 1 over 1 ይሆንልኛል ማለት ነው። ስለዚህ f derivative of 0 ስንት ይሆንልኛል ማለት ነው? a raised to -1 አለኝ። ከዛ እዚህ ጋር ደግሞ እቺኛው ምን ትሆናለች ማለት ነው? እቺ tan 0 0 tan 0 ነች 0 times 3 0 0 times 0 -1 ይሆንልኛል ማለት ነው። 3 a raised to -1 times 1 ነች እቺኛው 1 ትሆናለች ማለት ነው። ከዛ f derivative of 0 ምን ይሆንልኛል? a raised to -1 times 3 a raised to -1 ከዛ f derivative of 0 ምን ይሆንልኛል ማለት ነው? 4 a raised to -1 ይሆንልኛል። እንደዚህ ይቀመጣል ማለት ነው። አሁን ይሄኛው ምርጫ ውስጥ ካለ ይሄኛው ነው መልስ የሚሆነው ማለት ነው። ይሄው እዚህ ጋር አለ ቢ ላይ ያለው መልስ ነው ማለት ነው። በሚቀጥለው በዚህኛውም ደግሞ ልብ ብለን ልናይ ይገባል። እንደዚህ አይነት ጥያቄ አይቀርም ፈተና ላይ g of x equals x f of x square plus 2x ነው። ይሄኛውን ደግሞ እንዴት አድርጌ ነው የምሰራው የሚለውን እናያለን። f of 3 ስንት ነው የሰጠኝ? -2 ተሰጥቶኛል። f of f prime of f of 3 -2 ተሰጥቶኛል። f prime of 3 ደግሞ ስንት ተሰጥቶኛል? 5 ተሰጥቶኛል። የተጠየቁት g of 1 ነው ማለት ነው። g prime of 1 ነው የተጠየቁት። ችኛታ ፕራይም ነች እዚህ ጋር ዴሪቬቲቭ አላት። ችኛታ ፕራይም አላት። g derivative of 1 ስንት ነው የሚሆን ነው የተጠየቁት። እቺ ዴሪቬቲቭ ነች። ያው ስጽፍ አላስገባዋትም። እቺ ዴሪቬቲቭ ነች። ዴሪቬቲቭ of g of 1 ነው የተጠየቁት። ታዲያ በዚህ ጊዜ ምንድነው የማደርገው? ይሄኛውን ዴሪቬቲቭ ላድርገን ቀጥታ ማለት ነው። g derivative of x ማለት ምንድነው የሚሆንልኝ? አሁን እንግዲህ ፕሮዳክት ስለሆነ መጀመሪያ ኤክስን ዴሪቬቲቭ አደርግና ከዛስ በኤፍ ኦፍ በዚህ አባዛዋለሁኝ ይሁንና ከዛስ ፕላስልና ተራ ደግሞ ይሄኛውን አባዛር ፕሮዳክት ሩል ነው የምጠቀመው ማለት ነው። ኤፍ ዴሪቬቲቭ x ስኩዌር ፕላስ 2x እሺ ይሄን ዴሪቬቲቭ ሳደርግ ምን ይቀረኛል? ውስጥ ላይ ኢነር ዴሪቬቲቭ አለኝ። ይሄኛውም ዴሪቬቲቭ መደረግ አለበት የውስጠኛው ማለት ነው። x square plus 2x derivative times ምን አለኝ ማለት ነው? times ምን አለኝ? x እንደማሆን ዴሪቬቲቭ ስለማረጋት times x ስላለሁኝ ማለት ነው። ከዛን ምንድነው የሚሆንልኝ? g prime of x ማለት g1 ነው የምትሆን 1 ስትሆን ቀጥታ f of x square plus 2x እዚህ ጋር ይቀመጥልኛል። ከዛስ ምንድነው የሚሆነው? plus f derivative of x square plus 2x times እዚህ ጋር ምን ትሆንልኛለች? እኛቷ ዴሪቬቲቭ x square ዴሪቬቲቭ ሲደረግ 2x ነች plus 2 ትቀርልኛለች እዚህ ጋር times x አለኝ ማለት ነው። አሁን g prime of x ማለት ምን ሆነልኝ? f of x square plus 2x plus f derivative of ይሄኛው f derivative of x square plus 2x times ምን 2x square plus 2x ይሆንልኛል ማለት ነው። አሁን ከዛን ቁጥሩን መተካት ብቻ ነው። ምን እንደምተካው g prime of 1 የተጠየቁት g prime of 1 ሲሆን ምንድነው የሚሆነው? f of 1 plus 2 ይሆነ 1 ስኩዌር 1 ነው 2 times 1 2 ነው እንዲሆንልኝ ማለት ነው። ፕላስ f prime of እዚህ ጋር 1 ሳስገባ 1 ስኩዌር 1 ነው ፕላስ 2 times 1 2 ነው የሚሆነው ማለት ነው። ታይምስ እዚህ ጋር ምን እንደምትሆንልኝ 1 ሳስገባ 2 ፕላስ 2 times 1 ስኩዌር
2 times 1 ይሆናል ማለት ነው 2 ሆነልኝ ፕላስ 2 እዚህ ጋርም እንደዚህ ሆነልኝ ከዛን ወደዚህኛው ልምጣ ወደዚህኛው ስመጣ g prime of 1 ምን ሆነልኝ ማለት ነው f of 3 times plus f prime of 3 times 4 እቺኛታ በ4 ትባዛለች ማለት ነው ከዛን እቺ ማለት f of 3 ስንት ነች -2 ነች እሺ ፕላስ f of 3 ደግሞ ስንት ነች 5 times 4 ማለት ነው ከዛን -2 plus 20 ይሆናል ይሄኛው ከዛን ስንት ይሆናል 18 ይሆንልኛል ማለት ነው ምክንያቱም 20 ትልቅ ነች እኛቷ -2 ነች ወይም ቦታ ቀይረን 20 -2 ስንል 18 እናገኛለን ይሄ ደግሞ ሲ ላይ ያለ ማለት ነው እንደዚህ አድርገን መስራት እንችላለን ማለት ነው በቀላሉ እንግዲህ ተማሪዎች it's not about perfect it's about effort ብዙውን ጊዜ ደጋግመን የምንሰራ ከሆነ ስህተቶቻችንን እየቀረፍን ነው የምንሄደው ማለት ነው ቢያንስ ፈተና ላይ እንኳን እየሰራን ብንሳሳት ደግመን ለመስራት ሰዓት ሴቭ ያደርግልናል አሁን እዚህ ከተለማመድ ነው ማለት ነው ስለዚህ እናንተ ደግሞ ይሄንን በደንብ እንድትሰሩት ጋብዛችኋለሁኝ በደንብ ስራት ያልገባችሁ ነገር ደግሞ ትጠይቁናላችሁ ማለት ነው አንድ ሐሳብ አለች እሷን ልንገራችሁና እንጨርሳለን የዛሬውን ክላስ እዚህ ጋር ደግሞ ምንድነው g of x ተሰጥቶኛል ይሄኛው ነው የተሰጠኝ then which of the following is true የሆነ የትኛው ነው የሚለኝ አሁን እዚህ ጋር true ለመባል መጀመሪያ ላይ ፖይንት ላይ ዴሪቬት ሳደርግ undefined አይመጣም ወይ የሚለው እንዴ አሁን እዚህ 0 ላይ ይሄኛውን ዴሪቬት ባደርግም undefined አይመጣም ኤን ዴሪቬቲቭ ሳደርግ undefined አይመጣም እዛ ፖይንት ላይ undefined ካልመጣ ዴሪቬቲቭ አለው ይሄ ነገር ለማለት to the right side እና to the left side እኩል መሆን አለበት ማለት ነው ዴሪቬት ስናደርጋቸው to the right side እንዲሁም ደግሞ to the left side ዴሪቬት ስናደርጋቸው እኩል መምጣት አለባቸው ማለት ነው አሁን እዚህ ጋር ምንድነው የሚለኝ እንዲህ ነው የምንሰራው በቀላሉ lim x approaches to 0 to the left side ማለት ነች እቺኛቷ ማለት የትኛው f derivative of x ማለት ነው እኩል መምጣት አለበት ብለናል lim x approaches to the right side f prime of x እኩል መምጣት አለበት እንደዛ ካልሆነ ግን one side ብቻ ነው ሊኖረው የሚችለው ማለት ነው ስለዚህ አሁን እዚህ ጋር ዴሪቬት የመጀመሪያውን ዴሪቬት ስላደርግ አሁን f to the right side ላይ ምን ዴሪቬት ሳደርግ ስንት ነው የሚሰጠኝ 3 ለምን derivative of 3x - 1 እቺ 0 እቺ ዴሪቬት ሲደረግ 0 ነች እቺኛው x ዴሪቬት ሲደረግ 1 ነች 1 times 3 ነው የሚሆነው ማለት ነው እዚህ ጋር 3 equals ይሄኛው ደግሞ ዴሪቬት ሲደረግ x ዴሪቬት ሲደረግ ስንት ነው 1 ይሄው እዚህ ጋር ስለዚህ 3 equals 1 እና ይሄ ማለት ደግሞ ፎልስ ነው ስለዚህ የዚህ ዴሪቬቲቭ የለውም ወይም ደግሞ doesn't exist እንለዋለን ማለት ነው እዚህ ጋር እንደዚህ አድርገን ማስቀመጥ እንችላለን ማለት ነው ተማሪዎች እንግዲህ ይሄንን ይመስላል የዛሬው ክላሳችን በጣም አመሰግናለሁ እንግዲህ ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ደውል ምልክቷን በመጫን አዳዲስ መረጃ ስንጭን እንዲደርሳችሁ አድርጉ ያልገባችሁን እንግዲህ ካለ ኮሜንት ላይ አስተያየታችሁን ምናምን እንድትሰጡን እንጠይቃለን አመሰግናለሁ